ዝም ብሎ ወደ ውስጥ ውሃ ሞልቷል ተብዬ ነው። የዛሬ 15 ቀን ሐዋሳ ሪፈራል ሆስፒታል ላይ ህክምና ላይ ቆይቼ ናሙና ደም ሰጥቼ ውጪ ነው ናሙናው ተሰርቶ የሚመጣው 15 ቀን ያስጠብቃል ምናምን ብሎኝ እስከዛ ለምን ነብይ ደረሰ ጋር አልሄድም ውጤቱ እስከሚወጣ እግዚአብሔር በሱ በኩል ይፈውሰኛል በምን እዚህ መጣሁኝ ዶክተር ምንም ውጤት ኖርማል ነው ሁሉ ነገር ሲመረመር የሆነ ውጪ ሄዶ ተመርምሮ የሚመጣ ነገር አለ ብለው አሁን ደም ወስተው እየጠበቅኩ ነው የዛሬ 15 ቀን ማለት ነው ወንበር ተሰጥቶት ቁጭ ብሎ ነበር እንደውም ጤነኛ ነበር ይመስለኝ በኋላ ሆዱን ገልጦ ሲያሳይ ከቁጥጥር ውጪ የሆነ እብጠት ነው ሆዱ ላይ ያየሁትና በጣም ዘገነነኝ ሎክ ሆዱ ውስጥ ያለ እባብ ተይዟል ዛሬ አየኝ ሽንትም አልሸናም ነበረ ምግብ መብላት አልችልም ውሃ መጠጣት አልችልም ለምን ሆዴ ሞልቷልና በውሃው ፈሳሽ ነው ሆዴ ውስጥ ያለው ተብዬ አመሰግናለሁ ግን የሆድ ተስተካክሎ መተት ተመሰከራል አሜን መጣለሁ በሚታየው ዓለም የማይታየው መንፈሳዊ ዓለም ስርዓት የሚታየውን ዓለም ማስተዳደር ይችላል መንሲው አልታወቀም ምን እንደሚነፋው አይታወቀም በምን ምክንያት ውሃ እንደተፈጠረ ማወቅ አልቻለሁ ደውሎልኛል ውጤቱም ወጥቷልና መተት ውሰድ ብለውኛል አዋሳ ውጤቱ ሳይመጣ አንተ እኮ ጨረስክ በሽርጥ ሸፍኜ ነው እዚህ ሲመጣ ወደነ መጣሁት አሁን ይሄው ኖርማል ሰው ሆኛለሁ እግዚአብሔር ስም ተባረከ ይሁን በትክክል እግዚአብሔር በእግሩ በአካል መጥቶ ቆሞ እዚህ እንደሚሰራ በነብዩ በኩል እርግጠኛ ነኝ በቲቪ የሚተላለፈው በተግባር በትክክል እዚህ እንደሚደረግ አምነው የተቸገሩት የተጨነቁት መጥተው እዚህ መፍትሄ እንዲያገኙና የእግዚአብሔርን ማዳን እንዲያዩ መልእክተን አስተላልፋለሁ ጌታ ስም የተባረከ ይሁን የኔ ምስክርነት የመጣውት ወደ ምስክርነት ከመግባቴ በፊት ብዙ ኪሎ ሜትሮችን አቋርጬ ነው መጣውት ከ700 ኪሎ ሜትር በላይ እና አማሮ ከሌክ የሚባልበት ቦታ ነው ከደቡብ ኢትዮጵያ ክልል የመጣውትና ስሜ ከበደ ጥላሁን ይባላል የተደረገልኝ ጥር 30 ባለፈ የዛሬ 15 ቀን እዚ ሐዋሳ ሪፈራል ሆስፒታል ላይ ህክምና ላይ ቆይቼ ናሙና ደም ሰጥቼ ከውጪ ነው ናሙናው ተሰርቶ የሚመጣው 15 ቀን ያስጠብቃል ምናምን ብሎኝ እስከዛ ለምን እዛ ነብይ ደረሰ ጋር አልሄድም ውጤቱ እስከሚወጣ እግዚአብሔር በሱ በኩል ይፈውሰኛል በምን በሚል መነሻ እዚ መጣሁኝ ከዛን እዚ ጋር የአክም መረጃ ያዛችሁ ሰዎች ጸለይላችኋል ወጡ ተባለ እኔ ያስኩት ያክም መረጃ የለኝም ዝም ብዬ ወጣሁኝና ፓስተር ወንበር ሰጠችኝ ወንበሩ ላይ ተቀመጥኩኝና ሆደን ከፍቼ ሆዴ አብጦ ነበር እንደዚህ ከዛን ሆደን ከፍቼ አሳየሁና የእግዚአብሔር ሰው ነብይ ምንድነው ያንተ ጉዳይ ምናምን አለኝ ይሄው እንደዚህ ሐዋሳ ሪፈራል ሆስፒታል ቢታከም ቢመረመር ውጤት አልተገኘምና ውጪ ደም ሄዶና ሞና ተመርምሮ እስከሚመጣ ጠብቅ ብሎኝ ወደዚህ መጥቻለሁ ይሄው ሆደን ምናን ብዬ ከፍች አሳየሁት ከዛም በኋላ የእግዚአብሔር ሰው ጸለየልኝ በቃ በሽንት ይወጣል ይጠፋል ምናምን አለኝና እኔም አመኘኝ እግዚአብሔር ዛሬ አግኝቶኛል በቃ ይጠፋል ብዬ እንትን አልኩኝ ከዛ በኋላ መተት መሰክራለ አለኝ በቃ መጣለሁ መጥቼ መሰክራለሁ አልኩ ከዚህ ሐሙስ እንደርኩኝ በአራተኛ ቀን ሰኞ ማታ ሽንት ማልሸናም ነበር ሽንት ብዙ አይወጣልኝም ነበር ሌላው ደግሞ ምግብ ሲበላ ሆደን በጣም ይነፋል ስለዚህ ምግብ መብላት አልችልም ውሃ መጠጣት አልችልም ለምን ሆዴ ሞልቷልና በውሃው ፈሳሽ ነው ሆዴ ውስጥ ያለው ተብዬ እንደዛ ሲያስቸግረኝ ስለነበረ ውሃም አልጠጣም ምግብም አልበላም ትንሽ ነው የሚቀምሰው እዚህ የሆድ ውስጥ ውሃው ስለሞላ ከዛ በኋላ በአራተኛ ቀን
ቀነሰ ሆደ አሃ ሊጠፋ ነው ወይ ምናምን ይያልኩ እንትን አልኩ በአምስተኛው ቀን ሮብ ጠዋስ እነሳ ሙሉ በሙሉ ምናልባት የዛን ቀን የነበራችሁ ሰዎች አይታችሁኝ ሊሆን ይችላል በሽርጥ ሸፍኜ ነው እዚህ ሲመጣ ወደን የመጣሁት አሁን ይሄው ኖርማል ሰው ሆኛለሁ እግዚአብሔር ስም የተባረከ ይሁን የታየነ መሰግናለሁ ከነገር አመስግኑልኝ ስለዚህ ለኔ የደረሰ ጌታ ለእናንተ ምድረስላችሁ ይላለሁ ክብር ለጌታ ይሁን መጀመሪያ ይሄ ሰው እዚህ ሆዱ ተነፍቶ አሙስ ቀን የነበረ ሰው ካለ ኑ አንድ አምስት ሰዎች እዚህ ጋር ያዩትን ይነግሩናል የነበረ ሰው ስለነበረ ማለት ነው ይሄ ሰው ከዚህ በፊት ለማዳን ሞክረው ቀደው ነበር አይደለ አንጀት መታጠብ ኬዝ ሰርጀሪ ተሰርቻለሁ ተሰርተ ነበር ከዛ ሆድ ተነፋ እስቲ ግለጠ ሆድን ተመልከቱ አቤት ጌታ አቤት ጌታ የት ገባ እስቲ ለጌታ ማን ነው ተነስተው ለልታ ጨብጨባ ምሰጥ ኢየሱስ ክርስቶስ ጌታ የእግዚአብሔር መንፈስ የዛን ቀን እንደውም የጌታ መንፈስ እኔ አጠገቡ ማልተጠገውም እዛ ጋር ቆም ያለው እሱ ያለው እዚህ ጋር ነበር አለ ወንበር ላይ ወንበር ላይ እዛ ጋር ቆሟል በረከት ሎጄን ይዘረጋውት የእግዚአብሔር መንፈስ እንደፈወሰው ተናገረው ኃይል አለፈ ከዛ ሂድ አሁን ሸናለ ተባለ ኢየሱስ ዛሬ አይ ይሄው ሃውስት ውስጥ የፈጠረውን መንፈስ እግዚአብሔር አውጥቷል ይሄው ሆድ ተስተካክሎ መተተመሰከራል አሜን መጣለው የት ነው የገባው እንግዲህ ያኔት ሆስፒታል ትልቁ ሆስፒታል ነው ነው ያላቆም ያኔት ነው ሪፈራል ነው ሐዋሳ ሪፈራል ሆስፒታል እንደ ትልቁ ሆስፒታል አዎ ማለት ሁሉም ነገር የመጨረሻ የሚባል ደረጃ ሐዋሳ ያልተመረመርኩበት ያኔትም ተመርምር ያለው ስካን ሲቲ ስካን ምናምን ያኔት ነው የተመረመርኩ ሁሉም ነገር ብዙ ቦታ ተመርምር ያለው ሐዋሳ አልተገኘም ኖርማል ኖርማል ይባላል መንስኤው አልታወቀም ምን እንደሚነፋው አይታወቅም ምን እንደሚነፋው ከተበለ በሚል ምክንያት ውሃ እንደተፈጠረ ማወቅ አልቻሉም ስለዚህ ምን አለው አሁንም ደውለውልኛል ውጤት ወጥቷልና መተ ውሰድ ብለውኛል አዋሳ ደውለውልኛል የትኛውን የዛኛው ነው የደሙን የደሙን ውጤቱ ሳይመጣ አንተ እኮ ጨረስክ ግታይ ባረክ ለጌታ ከፍ ያለ ለልታና ጭብጨባ አምጡ ኢየሱስ ክርስቶስ ጌታ ነው የእግዚአብሔር ልጅ ኢየሱስ ክርስቶስ ጌታ ነው አንድ ሰው ጮሆ ኢየሱስ ክርስቶስ ፈዋሽ ነው በሉ ኢየሱስ ክርስቶስ ፈዋሽ ነው አሜን አሜን እስኪ የነበሩ ሰዎችን ምናልባት ብዙ ሰው አጥተዋል የነበሩ ሰዎችን ምን እንደያየው እስቲ ንገረን ወንድም ዛሬ 15 ይመስላል አሙስ 15ኛ ቀን ነው አዎ አዎ በዛች ቀን በዚህ ፍለፊት ቁጭ ብዬ ነበርኩት ሲትመጣ ያከም መረጃው ነው ማላስክም ነበር አዎ ከዚህ ጋር አንተ ስርጥ ለብሳል አይታይም ሆዶ ላይ ማለት ከዛ ቁጭ ብዬ እንዳታልፍ ያልኩ ነበር ከዛ ግን እኔ ሆዶ ማበጡን አላየሁም ግን መጨረሻ ላይ ሳይ በጣም አሳዝኖኝ ነበር ግን አይታ ነበር አዎ አይቻለሁ አውቶ ሆዶ እንዳበጠ እዚህ ጋር ኦኬ እናቴ ምን አየሽ እኔ አይሁትኝ እንግዲህ የዛሬ 15 ቀን ማለት ነው እና ወንበር ተሰጥቶት ቁጭ ብሎ ነበር እንደውም ጤነኛ ነበር ይመስለኝ በኋላ ሆዱን ገልጦ ሲያሳይ ከቁጥጥር ውጪ የሆነ እብጠት ነው ሆዱ ላይ ያየሁትና እኔ በጣም ዘገነነኝ እና አሁን የእግዚአብሔር ታምር ደግሞ ገልጦ አሁን ዲሳይ ነው ገርሞኛል እኔ በእውነት በጣም ነው የገረመኝ እግዚአብሔር መልካም አባት ነው ስላደረገለት እኔ ራሴ በጣም አመሰግናለሁ ጌታዬ እግዚአብሔር ይባረክ ኢየሱስ ይባረክ ምን አያ አባታችን እኔ አየሁት መጀመሪያ እዚህ ጋር ቦምበር ላይ ተቀምጦ ሲገልጠው በጣም ትልቅ ነው ኦፕራሲዮን እንደሆነ ኦፕራሲዮን ሁሉ በደንብ ይታያል እና ከዛ በኋላ ውስጥ ምን አለ ሲባል ውሃ የሞላ አስቸገረኝ ሲል ከዛ በኋላ ተጸለየለትና ሂድ ከዚህ በኋላ ትሸናለ ተባለ ከዛ ሄደ ሸና ዛሬ ሳይው
ለጌታ ከፍ ያለ ልልታ ጭብጨባ ብዙ ነበራችሁ እዚህ እግዚአብሔር አምላክ ስሙ ይባረክ ዛሬ ትልቅ ችግር ያለበት ሰው ካለ ይሄ ሕያው ምስክር ነው ለኢየሱስ ክርስቶስ ማዳን አንድ ሰው ችግሩን በሽታውን ህመሙን የሚረሳበት ቀን ይሄ ይሆናል አሜን ኢየሱስ ክርስቶስ በርግጥ ያድናል አሜን እስኪ ኢየሱስ ክርስቶስ ይፈውሳል በሉ ኢየሱስ ክርስቶስ ይፈውሳል ድገሙና ተናገሩ ኢየሱስ ክርስቶስ ይፈውሳል ድገሙና ተናገሩ ኢየሱስ ክርስቶስ ይፈውሳል ድገሙና ተናገሩ ኢየሱስ ክርስቶስ ይፈውሳል አሜን አሜን በኢየሱስ ክርስቶስ ስም እግዚአብሔር አምላክ ፈውሶሃል አሜን ተባረክ አሜን ጌታ እጅ ካንተ ላይ ነው አሜን እግዚአብሔር ድንቅ ነገር አርጎልሃል አሜን ሌላ የምትነግረው እንደዚህ አይነት ችግር ያለባቸው በየሆስፒታሉ ምንከራተቱ እስቲ የኢየሱስን አዳኝነት ባንተ ህይወት ያየውን ንገራቸው እኔ በእውነት ከቁጥጥ ከአይምሮ ቁጥጥር በላይ ነው የተደረገልኝና በዚህ ቻናል ቲቪ ለሚያዩት ሰዎች ማስተላለፈው መልእክት በትክክል እግዚአብሔር በእግሩ በአካል መጥቶ ቆሞ እዚ እንደሚሰራ በነብዩ በኩል እርግጠኛ ነኝ በቲቪ የሚተላለፈው በተግባር በትክክል እዚ እንደሚደረግ አምነው የተቸገሩት ተጨነቁት መጥተው እዚ መብተ እንዲያገኙና የእግዚአብሔርን ማዳን እንዲያዩ መልእክተን አስተላልፋለሁ ተነሱ ቆማችሁ እነት ከሆነ የሰው የሚለው ነገር ትክክል ከሆነ ለእግዚአብሔር ልጅ ለጌታ ለኢየሱስ ክርስቶስ እልልታ ጭብጨባ ከዚህ በላይ እልልታ ከዚህ በላይ ጭብጨባ ኢየሱስ ክርስቶስ ተባረከው በሚገርም ሁኔታ ነው የገለጸው ትክክል እግዚአብሔር አምላክ ዘመንን ይባርክ ከዚህ በኋላ ጆቻችሁን አንሶ ባንተ ላይ በዘር ላይ ለዘላለም እንዴ አይነት መርገም አይመጣም አሜን ዛሬ ዘግቻለሁ አሜን በኢየሱስም ፈውሰና ጸናው አሜን ጌታ ለኢየሱስ ክርስቶስ እልልታ ጭብጨባ ስጡና ቁጭ በሉ የእግዚአብሔር ሰው ምን አለ ይሄ ወንድማችን 3 ወር አልሞላውም ከታመምኩ አለ ህክምና ግን በዞርኩበት ስፍራዎች ሁሉ በትንሹ ከ20 ሺህ ብር በላይ አውጥቻለሁ አለ ወደ 40 ሺህ ብር በላይ አውጥቻለሁ አለ ነገር ግን አለ እዚህ መጣው ምንም አልከፈልኩም የእግዚአብሔር ሰው አየኝ ቃል አወጣ ቃሉ እንደሚሰራ 3 ቀን ሁለት ቀን አምስተኛው ቀን ላይ ፈጽሞ ነፃ ነፃ ወንኩኝ በእውነትም ከእግዚአብሔር ሰው ጋር የእግዚአብሔር እጅ አለ ስለዚህ ህዝቡ ደግሞ ያመስግንልኝ ብሎኛል ሃሌሉያ ክብር ለጌታ ለኢየሱስ ክርስቶስ ይሁን የጌታ ስም የተባረከ ይሁን እግዚአብሔር ይችላል ተአምራት ያደርጋል አሜን በርግጥ ኢየሱስ ክርስቶስ አዳኝ ነው አሜን ሕያው ነው ይሰራል አሜን እንኳን ደስ አለ ለልታችሁን ጭብጨባችሁን ለጌታ እየሰጣችሁ ሸኙት ተባረክ ወንድሜ ምን ሆነ ነው አንተ ሲምፕሎ ሆዴ ውስጥ ውሃ ሞልቷል ተብዬ ነው ውሃ ሞልቷል ምድር ዶክተር ያለ ዶክተር ምንም ውጤት ኖርማል ነው ሁሉም ነገር ሲመረመር የሆነ ውጭ ሄዶ ተመርምሮ የሚመጣ ነገር አለ ብለው አሁን ደም ወስተው አዋሳ ሪፈራል ሆስፒታል እየጠበቅኩ ነው ውጤት ሳሪ ሎክ አይተኝ ወደ ውስጥ ባቴ ያለ እባብ ተይዟል አድረኝ ሎክ ሲቀሳቀስ ሎክ ኢየሱስ ዛሬ አየኝ ያኝ ተመስገን አባባ ተመስገን ጌታ ተነስቁም አመሰግናለሁ ጌታ ተመስገን ተመስገን ከፍ በል Jesus.
እንኳን ደስ አለ አሜን ሂድ አሜን በጣም ብዙ ሽንት ያሸናል ይሄው ሃውስት ውስጥ የፈጠረውን መንፈስ እግዚአብሔር አውጥቷል ይሄው ሆድ ተስተካክሎ መተት መሰከራል አሜን መጣለው ለኢየሱስ ክርስቶስ ክብር ይሁን ሂድ በኢየሱስ ስም ነጻ ስለተከታተላችሁን እናመሰግናለን ያኖይንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ ፍሪኩዌንሲ 11605 ሲምቦል ሬትስ 45000 ፖላራይዜሽን ሆሪዞንታል እንዲሁም ሁልጊዜ የምንለቃቸውን አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰላቀው ህዝባር አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባረኩበትና እንዲጽናኑበት ይሁን በእግዚአብሔር የተወደዳችሁ ውድ ያኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰላቀው በተቀበለው መሪት ከካሜራና ከፕሮግራሙ ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉ ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ